2021 የክለቦች የቅድመ ውድድር ዘመን ዝግጅት የወዳጅነት ጨዋታዎች መደረግ ጀምረዋል። ትናንትና አርሰናል የመጀመሪያ የቅድመ ውድድር ዘመን ዝግጅት ጨዋታውን በስኮትላንድ ኤደንብራ ከተማ ውስጥ አድርጎ በስኮትላንዱ ሃይበርኒያን 2-1 ተሸንፏል። አርሰናል የመጀመሪያ ጨዋታውን መሸነፉን ተከትሎ የአርሰናል ደጋፊዎች እንግዲህ ብስጭታቸውን እየገለጹ ነው የሚገኙት። በተለይ እንግሊዝ ያሉ የአርሰናል ደጋፊዎች ሰሞኑን በጣሊያን ተሸንፈው ዋንጫ አጥተዋል፣ በአውሮፓ ዋንጫ። አሁን ደግሞ ክለባቸው አርሰናል በመጀመሪያ ጨዋታ መሸነፉን ተከትሎ ሚኬል አርቴታ አውት እያሉ ነው የሚገኙት በትዊተር ገጻቸው ላይ። አርሰናል ትናንት 2-1 ነው የተሸነፈው። ለሃይበርኒያን ማርቲን ቦይል በ20ኛው ደቂቃ እና ዳንኤል ማካይ በ68ኛው ደቂቃ ሁለቱን ጎሎች አስቆጥሯል። የአርሰናልን ብቸኛ ጎል ኤሚል ስሚዝ ሮው በ81ኛው ደቂቃ ያስቆጠረው ኒኮላ ፔፔ በ72ኛው ደቂቃ ፔናልቲ አግኝቶ ፍጹም ቅጣት ምት ሳይጠቀምበት ቀርቷል። በትናንትናው ጨዋታ ላይ ሚኬል አርቴታ በምርጥ 11 ውስጥና በተቀያሪ ወንበር ላይ የተጠቀማቸው ወሳኝ ተጫዋቾች አሉ። ለምሳሌ ዊሊያን፣ ፒየር ኤሚሪክ ኦባሚያንግ፣ ሴድሪክ ሱዋሬስ፣ መሐመድ ኤልኒኒ፣ ፓብሎ ማሪ፣ ሲያድ ኮላሲኒያች፣ ኤንስሌ ማይትላንድ ናይልስ፣ ሮይስ ኔልሰን፣ ኤዲን ኬቲያ እንደዚሁም ወጣቱ ግብ ጠባቂ አርቱር ኦኮንኮ እና የ20 ዓመቱ የመሃል ተከላካይ ሃሪ ክላርክ በትላንትናው የአርሰናል ስብስብ ውስጥ በምርጥ 11 ውስጥ የተካተቱ ናቸው። ወጣቱ ግብ ጠባቂ አርቱር ኦኮንኮ ግን የመጀመሪያ ጎል ሲቆጠር በጣም ከባድ ስህተት ሰርቷል። ሴድሪክ ሱዋሬስ ኳስ ወደ ኋላ ሲመልስለት በቀላሉ ኳሱን መምታት የሚችልበት እድል ነበር፣ ነገር ግን አመልጦት ጎል ተቆጥሯል እና በጣም ከባድ ስህተት ሰርቷል። ተጠባባቂ ወንበርም ላይ አሌክሳንድር ላካዜት፣ ሄክቶር ቤሪን፣ ቶማስ ፓርቴ፣ ኒኮላ ፔፔ፣ ኤሚል ስሚዝሮው፣ ካርል ያኩብ ሄይን፣ ፍሎሪያን ባሎጉን፣ ኦማር ሬኪክ፣ ኦማሪ ጂራውድ ሃቺንሰን፣ ጃክ ሄንሪ ፍራንሲስ የሚባሉ ወጣቶችንም ተጠቅሟል። ትናንትና ሚኬል አርቴታ ግን ተሸንፏል። እንግዲህ ቅድም እንዳልኩት የአርሰናል ደጋፊዎች ገና በመጀመሪያው አጋማሽ ጀምረው ቡድኑ እየተመራ መሆኑን ከተመለከቱ በኋላ ሚኬል አርቴታ አውት እያሉ ብስጭታቸውን ሲገልጹ ነበረ። እንደውም አንድ ደጋፊ አንቶኒ ኮንቴ አሁን ስራ የለውም፣ የቀድሞ የኢንተር ሚላን የቼልሲ አሰልጣኝና አርቴታን አሰናብታችሁ አንቶኒ ኮንቴን ቀጠሩልን የሚል ጽሁፍ በትዊተር ገጹ ላይ አስፍሯል። እንግዲህ አርሰናል ቀጣይ የአቋም መለኪያ ጨዋታዎችን ያከናውናል። በተለይ የፊታችን ቅዳሜ ከሬንጀርስ ጋር ይጫወታል። ከዛ ወደ አሜሪካ ቀንቶ በፍሎሪዳ ካፕ ውድድር አለ፣ በፍሎሪዳ ግዛት ውስጥ የሚደረግ እና በሚቀጥለው ሳምንት እሁድ ከኢንተር ሚላን ጋር ይጫወታሉ። ከዛ ረቡዕ የሚቀጥለው ሳምንት ረቡዕ ከኤቨርተንና ኮሎምቢያው ክለብ ሚሊዮናሪዮስ አሸናፊ ጋር የፍጻሜ ጨዋታ አርሰናል የሚያከናውን ይሆናል። ከዛ በኋላ ግን በሌሎች የአቋም መለኪያ ጨዋታዎች አርሰናል ከቼልሲና ከቶተንሃም ጋር ቀጣይ ጨዋታዎቹን ያከናውናል። በፕሪሚየር ሊጉ የመጀመሪያ ጨዋታውን ከብሬንትፎርድ ጋር እንደሚያከናውን ይታወቃል። ፈርናንዶ ቶሬስ የአትሌቲኮ ማድሪድ ከ19 ዓመት በታች አሰልጣኝ ለመሆን መስማማቱ ይፋ ሆኗል። ኤልኒኖ በ2019 ነበር ሪታይር ማድረጉን ይፋ ያደረገው ከእግር ኳስ ተጫዋችነት ማግለሉን። በወቅቱ በጃፓኑ ክለብ ሳጋን ቶሱ ሲጫወት ነበረ። አሁን 37 ዓመቱ ነው። ፈርናንዶ ቶሬስ የአትሌቲኮ ማድሪድን የወጣቶች አካዳሚን ባለፈው ጥሩ ላይ ተቀላቅሎ እንግዲህ ወደ አሰልጣኝነት ለመግባት ሲያሟሙቅ ነበረ። አሁን ከ19 ዓመት በታች የአትሌቲኮ ማድሪድ ቡድንን በኃላፊነት እንደሚረከብ አስ ዘግቧል የስፔኑ ጋዜጣ። እንግዲህ ቶሬስ ከዚህ ቀደም በተጫዋችነት ዘመኑ በትልልቅ አሰልጣኞች ስር አልፏል። ሉዊስ አራጎኔስ፣ ዲየጎ ሲሚዮኔ፣ ቪሴንቴ ዴል ቦስኬ፣ ራፋ ቤንቴዝ፣ ጆዜ ሞሪኒሆ ፈርናንዶ ቶሬስን ካሰለጠኑት መካከል የሚጠቀሱ ናቸው። እሱም እንግዲህ እነዚህ አሰልጣኞችን ፈለግ በመከተል በቀጣይ ወደ አሰልጣኝነቱ ለመቀላቀል እንግዲህ ተቃርቧል። ማርከስ ራሽፎርድ እስከ ሁለት ወራት ድረስ በትከሻ ጉዳት ምክንያት ከሜዳ እንደሚርቅም ትናንትና ይፋ ሆኗል። የማንቸስተር ዩናይትዱ ኮከብ ባለፈው የውድድር ዘመን መጨረሻ አካባቢ የትከሻ ጉዳት ገጥሞት እንግዲህ ከነ ህመሙ ነበር ሲጫወት የነበረው። አሁን ግን የቀዶ ሕክምና እንደሚደረግለት ነው የተነገረው። በአውሮፓ ዋንጫውም ላይ ራሽፎርድ ከዚህ ህመሙ ጋር እየታገለ ነው ሲጫወት የነበረው እና ትናንትና ስካን ከተደረገለት በኋላ የግድ የቀዶ ሕክምና ማድረግ እንዳለበት ነው ይፋ የሆነው። በዚህ ምክንያት ራሽፎርድ እስከ 12 ሳምንታት ከሜዳ ይርቃል ተብሏል። ባለፈው አመት በ37 የፕሪሚየር ሊግ ጨዋታዎች 11 ጎሎችን አስቆጥሮ እንደነበረ ይታወቃል። በአውሮፓ ዋንጫው ላይ ግን ተጽዕኖ ለመፍጠር ተቸግሮ ነበረ። በእርግጥ በአምስት ጨዋታዎች ላይ በአብዛኞቹ እየተቀየረ ገብቶ ሆኖ ሲጫወት የነበረው፣ በመጨረሻው የፍጻሜ ጨዋታ ደግሞ ከጣሊያን ጋር መለያ ምት እንደሳተ ይታወቃል ማርከስ ራሽፎርድ። አሁን ደግሞ እስከ 12 ሳምንታት ወይም እስከ ሁለት ወር ድረስ
ከሁለት ወር በላይ ከሜዳ ይርቃል ተብሏል። እንግዲህ ራሽፎርድ ቀዶ ህክምናውን የሚያደርግ ከሆነ በፕሪሚየር ሊጉ በርካታ ጨዋታዎች ያመልጥቷል። በተለይ የመጀመሪያ ሳምንታት ላይ የሚደረጉ ጨዋታዎች ራሽፎርድ ለማንቸስተር ዩናይትድ አይሰለፍም። በፕሪሚየር ሊግ የመክፈቻ ጨዋታ ማንቸስተር ዩናይትድ ከሊድስ ዩናይትድ ጋር ሲጫወት ራሽፎርድ አይሰለፍም ማለት ነው። እንግዲህ ቀዶ ህክምናውን የሚያከናውን ከሆነ ሳውዝሃምፕተን፣ ወልቭስ፣ ኒውካስል፣ ዌስትሃም፣ አስቶን ቪላ፣ ኤቨርተን እንደዚሁም ሌስተር ሲቲ እስከ ጥቅምት ወር ድረስ ማንቸስተር ዩናይትድ የሚገጥማቸው ቡድኖች ናቸውና ማርከስ ራሽፎርድ በእነዚህ ግጥሚያዎች ላይ አይሰለፍም ማለት ነው። መልካሙ ዜና ጄደን ሳንቾ እንግዲህ በይፋ መፈረም ነው የቀረው ለማንቸስተር ዩናይትድ። ራሽፎርድ ባይኖርም ሌላኛው አዲስ ፈራሚያቸው ጄደን ሳንቾ ማንቸስተር ዩናይትድን ይተካል ተብሎ ይጠበቃል በትልቁ ራሽፎርድ የሚተውን ቦታ። የአውሮፓ ዋንጫ ጉዳዮችን ስንመለከት ትላንትና የአውሮፓ እግር ኳስ ማህበር ምርጥ 11 ስብስብ ይፋ ተደርጓል። የዩኤፋ ቴክኒካል ኦብዘርቨርስ የሚባሉ 16 አባላት ያሉት ምርጥ ተጫዋች እንደዚህ ደግሞ ምርጥ ስብስብ ይፋ የሚያደርጉ አባላት አሉ። የቀድሞ ተጫዋቾች አሰልጣኞች ናቸው። በዚህ ስብስብ ውስጥ ኤስቴባን ካምቢያሶ፣ ፋቢዮ ካፔሎ፣ አይቶር ካራንካ፣ ሮቢ ኪን፣ ዴቪድ ሞየስን የመሳሰሉ የቀድሞ ተጫዋቾችና አሰልጣኞች አሁን የሚያሰለጥኑ አባላት አሉ በዚህ ስብስብ ውስጥ እና የአውሮፓ ዋንጫውን ምርጥ 11 ስብስብ ይፋ አድርገዋል። ቅድም ለአድማጮች ነግራችኋለሁ። ከጣሊያን 5 ተጫዋቾች ተመርጠዋል ሻምፒዮን ከሆነ ቡድን። በግብ ጠባቂ ቦታ ላይ ጂያንሉጂ ዶናሩማ፣ ተከላካይ ቦታ ላይ የእንግሊዙ ካይል ዎከር ተመርጧል። ሊዮናርዶ ቦኑቺ፣ ሃሪ ማጓየር እና ሊዮናርዶ ስፒናዞላም እንደዚሁ በተከላካይ ቦታ ላይ ተመርጠዋል። አማካይ ክፍል ላይ የዴንማርኩ የቶተናም አማካይ ፒየር ኤሚል ሆይቤ ተመርጧል። የጣሊያኑ ጆርጊኒሆ፣ የስፔኑ ወጣቱ ፔድሪ በአማካይ ክፍል ላይ ተመረጡ ናቸው። አጥቂ ቦታ ላይ ፌዴሪኮ ኪየዛ ከጣሊያን፣ ሮሜሉ ሉካኩ ከቤልጅየም፣ ራሂም ስተርሊንግ ከእንግሊዝ የተመረጡ ናቸው። ከዛ ውጭ መሪ የአውሮፓ ዋንጫ ምርጥ ጎሎችን እጩዎችም እንደዚሁ ይፋ ተደርጓል። አንድሪ አርሞሌንኮ ኔዘርላንድስና ዩክሬን ሲጫወቱ ዩክሬን ሊያስቆጥራት ጎል በእጩነት ቀርባለች። ፓትሪክ ሺክ ቼክ ሪፐብሊክ ስኮትላንድ ስታሸንፍ ኦልሞስት ከመሀል ሜዳ ያስቆጥራት አስደናቂ ጎል በእጩነት ቀርባለች። ብዙ ሰዎች እቺን ጎል የውድድሩ ምርጥ ጎል ትሆናለች የሚል ግምት አላቸው። ክርስቲያኖ ሮናልዶ ፖርቱጋል ሃንጋሪን 3-0 ስታሸንፍ ከራፋ ጋር በአንድ ሁለት ቅብብል ያስቆጥራት ምርጥ ጎልም እንደዚሁ በእጩነት ቀርባለች። ኬቪን ደብሩይነ ዴንማርክ ላይ ያስቆጥረው ጎል፣ ሉካ ሞድሪች ስኮትላንድ ላይ ያስቆጥረው ጎል፣ ፖል ፖግባ ፈረንሳይ ከስዊዘርላንድ ጋር 3-2 ተለያይታ በመለያ ምት ስትሸነፍ እንደዚሁ በጣም ግሩም ጎል አስቆጥሮ እንደነበረ ይታወቃል። ሎሬንዞ ኢንሲኔ ቤልጅየም ላይ ያስቆጥረው ጎል፣ ፌዴሪኮ ኪየዛ ስፔን ላይ ያስቆጠረው ጎል፣ አልቫሮ ሞራታ ጣሊያ ላይ ያስቆጠረው ጎል እና የዴንማርኩ ሚኬል ዳምስጋርድ በእንግሊዝ መረብ ላይ ከቅጣት ምት ያስቆጠረው ጎል በእጩነት የቀረቡ ናቸው። እንግዲህ በምርጥ 10 ዝርዝር ውስጥ የተካተቱት እነዚህ ጎሎች ናቸው። የአውሮፓ ዋንጫውን በተመለከተ በርካታ መረጃዎች ወጥተዋል። ከቁጥራዊና የእውነታ ማለት ነው በውድድሩ ላይ የነበሩትን እንግዲህ በአውሮፓ ዋንጫ ላይ ብዙ ጎሎችን ያስቆጥረው ቡድን ጣሊያንና ስፔን ሆነዋል። 13 ጎሎችን አስቆጥረዋል። በውድድሩ ላይ እንደሚታወሰው የመጀመሪያ የውድድር ተሳትፎ ያደረጉ ፊንላንድና ሰሜን መቄዶኒያ ከምድብ መሰናበታቸው የሚታወቅ ነው። የውድድሩ ምርጥ ተጫዋች የጣሊያኑ ግብ ጠባቂ ጂያንሉጂ ዶናሩማ ነበረ። በምርጥ ወጣት ተጫዋች ዘርፍ ላይ ፔድሪ የስፔኑ የ18 ዓመት ወጣት አሸንፏል። ኮከብ ጎል አስቆጣሪ ክርስቲያኖ ሮናልዶ ነበረ። በውድድሩ ብዙ ጎሎችን እንዲቆጠሩ ምክንያት የሆኑ አሲስት ያደረገው የስዊዘርላንዱ ስቴቨን ዙበር ነው። በአራት አሲስት አድርጓል። ብዙ ጎሎችን ሳይቆጠርበት የወጣው ግብ ጠባቂ ጆርዳን ፒክፎርድ ነው። በአምስት ጨዋታዎች ላይ ጎሎችን አላስተናገደም። ብዙ ሴቭ ያደረገው ወይም ብዙ ጎል ሊሆን የሚችሉ ኳሶችን ያዳነው የስዊዘርላንዱ ያን ሶመር ነው። 21 ግብ ሊሆን የሚችሉ ሙከራዎችን ማዳን ችሏል። በውድድሩ በጣም ፈጣን ሩጫዎችን ያስመዘገቡ ተጫዋቾች ሊዮናርዶ ስፒናዞላ እና የሃንጋሪው ሎይክ ኔጎ ሆነዋል። በጣም ብዙ ኪሎ ሜትሮችን በውድድሩ የሸፈነው ደግሞ የጣሊያኑ ጆርጊኒ ሆነው 86.6 ኪሎ ሜትር በውድድሩ ሸፍኗል። በሁሉም ጨዋታዎች ማለት ነው፣ በሰባቱም ጨዋታዎች። ከዛ ውጭ መሪ ግን ሌሎችም እውነታዎች አሉ። በጣም ብዙ ኪ ፓሶችን ወይም ፕሪ አሲስት ያደረገው ከአሲስት በፊት ያለውን አሲስት ያደረገ ፔድሪ ሆኗል። 31 ሙከራዎችን አድርጓል። እንግዲህ ቁልፍ ኳሶችን በማቀበል ብዙ ድሪብሎችን በተሳካ ሁኔታ ያደረገው ራሂም ስተርሊንግ ነው። 22 የተሳኩ ድሪብሎችን ማድረግ ችሏል። ብዙ የተሳኩ ክሮሶችን ወደ ቡድን ጓደኞችን ማቀበል የቻሉ ደግሞ የስኮትላንዱ አንዲ ሮበርትሰን ነው። 12 ክሮሶችን አድርጓል። እንግዲህ ክሮስ የሚደረጉት ኳሶች ለቡድን ጓደኞቹ በማድረስ ማለት ነው በትክክል
መካከል አንዲ ሮበርትሰን ሆኗል። ከዛ ውጪ ማሪ ብዙ ኳሶችን ወደ ሳጥን ውስጥ ወደ ፍጹም ቅጣት ምት ሳጥን ውስጥ ድሪብል እያደረገ ይዞ በመግባት ደግሞ ሎሬንዞ ኢንሲኒ ቀዳሚ ሆኗል። 16 ኳሶችን ወደ ሳጥን ውስጥ ማስገባት ችሏል። ሌሎችን በጣም በርካታ ቁጥራዊ መረጃዎች አሉ። እነዚህ ዋና ዋናዎቹ ናቸው። ግን አዳዲስ የአውሮፓ ዋንጫ ሪከርዶች የተመዘገቡባቸው ጉዳዮችም አሉ። አንደኛው በአውሮፓ ዋንጫ ታሪክ 142 ጎሎች የተቆጠሩበት ውድድር ሆኗል። ይሄኛው ከዚህ ቀደም በአንድ ውድድር ላይ ይሄን ያክል ጎል ተቆጥሮ ያውቀው ነበር። በየጨዋታው የተቆጠሩት ጎሎች ወይንም አማካይ ጎሎችን ከተመለከትንም በየጨዋታው 2.78 ጎሎች ይቆጠሩ ነበር። ይሄን በጣም ከፍተኛ ሆኗል። በጣም ብዙ ጎል የተቆጠረበት በአንድ ቀን ውስጥ ማለት ነው። በጁን 23/2021 የተደረገው ጨዋታ ላይ 18 ጎሎች በአንድ ቀን የተቆጠሩበት ጨዋታ የሚታወስ ነው። በአውሮፓ ዋንጫው ብዙ ጎሎችን ያስቆጠረው ተጫዋች ክርስቲያኖ ሮናልዶ ነው። የፖርቱጋሉ ኮከብ በአውሮፓ ዋንጫ ውድድር ታሪክ 14 ጎሎችን አስቆጥሮ የመራ ሪከርድ እንደሰበረ ይታወቃል። በአውሮፓ ዋንጫ ብዙ ጊዜ በመሳተፍም ክርስቲያኖ ሮናልዶ ቀዳሚ ተጫዋች ሆኗል። 5 የአውሮፓ ዋንጫ ውድድሮች ላይ የተሳተፈ ተጫዋች ነው። በ2004 በ2008 በ2012 በ2016 እና በ2020 በአምስቱም ቶርናመንቶች ላይ ግብ በማስቆጠርም ሮናልዶ የመጀመሪያው ተጫዋች ሆኗል። በአውሮፓ ዋንጫ ያለመሸነፍ ጉዞን በማድረግ ጣሊያን በ15 ጨዋታዎች ላይ ያለመሸነፍ ጉዞን እያደረገች ትገኛለች። ወይንም ተከታታይ ጨዋታዎችን የማሸነፍ ጉዞን በማድረግ ማለት ነው። በአውሮፓ ዋንጫው ወጣቱ ተጫዋች ሆኖ የተመዘገበው የፖላንዱ ካስፐር ኮዝሎውስኪ ነው። በ17 ዓመት ከ246 ቀናት ለፖላንድ በመሰለፍ ሪከርዱን መያዝ ችሏል። ከዛ በተጨማሪ በፍጻሜ በአውሮፓ ዋንጫ በጥሎ ማለፍ ጨዋታዎች ላይ መሰለፍ የቻለው ደግሞ የእንግሊዙ ጆድ ቤሊንግሃም ነው። በ18 ዓመት ከ4 ቀናት በአውሮፓ ዋንጫ ጥሎ ማለፍ ጨዋታዎች ላይ በመጫወት ወጣቱ ተጫዋች ሆኗል። በአውሮፓ ዋንጫ ፈጣኑ የፍጻሜ ጨዋታ ላይ የተቆጠረው ጎል የሉክሾ ሆኗል። ጣሊያንና እንግሊዝ በተጫወቱበት እለት ሉክሾ በአንድ ደቂቃ 56 ሰከንድ የእንግሊዝ ብሔራዊ ቡድን ቀዳሚ ጎል አስቆጥሮ እንደነበር ይታወቃል። በዚሁ የፍጻሜ ጨዋታ ላይ በእድሜ ትልቁ የፍጻሜ ጨዋታ በአውሮፓ ዋንጫ ጎል አስቆጣሪ ደግሞ የጣሊያኑ ሊዮናርዶ ቦኑቺ ይሆናል። በ34 ዓመቱ ከ71 ቀናት በእንግሊዝ መረብ ላይ በቀደምለት በፍጻሜ ጨዋታ ጎል እንዳስቆጠረ የሚታወቅ ነው። እነዚህ ከአውሮፓ ዋንጫ ጋር በተያያዘ የአውሮፓ እግር ኳስ ማህበር በይፋዊ ገጹ ላይ ያወጣቸው ቁጥሮች፣ እውነታዎችና አዳዲስ ሪከርዶች ናቸው። ወደ ደቡብ አሜሪካ እንለፍና ደግሞ የ2021 የኮፓ አሜሪካ የውድድሩ ምርጥ 11 ስብስብ ይፋ ሆኗል። ኮንሜቦል የውድድሩን ምርጥ 11 ይፋ ሲያደርግ አሸናፊዋ ከአርጀንቲና ብዙ ተጫዋቾችን መርጧል። ግብ ጠባቂ ቦታ ላይ ኤሚሊያኖ ማርቲኔዝ ተመርጧል። በተከላካይ ቦታ ፔርቪስ ኢስቱፒያን ከኢኳዶር፣ የብራዚሉ ማርኪኒሆስ ና የአርጀንቲናው ክሪስቲያን ሮሜሮ እንደዚሁም የቺሌው ማውሪሲዮ ኢስላ በተከላካይ ቦታ ላይ ተመርጠዋል። አማካይ ላይ ዮሺማር ዮቱን ከፔሩ፣ ካዚሚሮ ከብራዚል፣ ሮድሪጎ ደፖል ከአርጀንቲና ተመርጠዋል። አጥቂ ቦታ ላይ የኮሎምቢያው ሉዊስ ዲያዝ፣ ኔይማር ና ሜሲም እንደዚሁ በስብስብ ውስጥ መካተት ችለዋል። እንግዲህ ከዚህ ውድድር መጠናቀቅ በኋላ የአውሮፓ እግር ኳስ ማህበር ና ኮንሜቦል የአውሮፓ ና የኮፓ አሜሪካ አሸናፊዎች ለዲየጎ አርማንዶ ማራዶና ክብር ጨዋታ እንዲያደርጉ ንግግር እያደረጉ እንደሆነ መረጃዎች ወጥተዋል። ይሄ ጨዋታ በጣሊያን ኔፕልስ ከተማ እንደሚደረግም ነው ይፋ የተደረገው። እንግዲህ ማራዶና በ60 አመቱ ባለፈው ጥቅምት ወር ላይ ህይወቱ እንዳለፈ ይታወቃል። እንግዲህ በናፖሊ በጣሊያን በጣም ትልቁን ክብርና ታሪክ የሰራው በኔፕልስ እንደሆነ ይታወቃል። ስለዚህ ለአርጀንቲና የኮከብና በጣሊያን ደግሞ በኔፕልስ በናፖሊ ለሰራው ታሪክ ሲባል ለማራዶና መታሰቢያ ሁለቱ አህጉራት ላይ ሻምፒዮን የሆኑት ሀገራት የሱፐር ካፕ ጨዋታ እንዲያደርጉ እንግዲህ ሀሳብ ቀርቧል። አንዳንድ የእግር ኳስ ደጋፊዎች ደግሞ የአውሮፓ ዋንጫ ምርጥ 11 ስብስብና የኮፓ አሜሪካ ምርጥ 11 ስብስብ ጨዋታ ቢያደርጉ የሚል ሀሳብም እያቀረቡ ነው። ግን ሚዛን እየደፋ ያለውና ጨዋታው ሊደረግ የሚችለው በጣሊያንና በአርጀንቲና መካከል ነው። በቀጣይ ህዳር አሊያም ጥቅምት ወር ላይ ጨዋታው ሊደረግ ይችላል። እንግዲህ ሁለቱ ሀገራት ሁለቱ ኮንፌዴሬሽኖች የሚስማሙ ከሆነ ማለት ነው። ከዝውውር ጋር የተገናኙ መረጃዎችን ለመጠቆም ጄደን ሳንቾ ትናንትና የሕክምና ምርመራውን በማንቸስተር ዩናይትድ አጠናቋል። በቀጣይ 48 ሰዓታት ውስጥ ሳንቾ በይፋ የማንቸስተር ዩናይትድ ተጫዋች መሆኑ ይረጋገጣል ተብሎ ይጠበቃል። በዶርትሙንድ በነበረው ቆይታ ሳንቾ በ137 ጨዋታዎች 50 ጎሎችን አስቆጥሮ 64 ጎል የሆኑ ኳሶችን አመቻችቶ እንዳቀበለ ይታወቃል። የ21 ዓመቱ እንግሊዛዊ 73 ሚሊዮን ፓውንድ
ወጪ የሚደረግበት ነው የሚሆነው። ሮማ የፖርቱጋልን ግብ ጠባቂ ሩይ ፓትሪሲዮን ኮልቨስ በ10 ሚሊዮን ፓውንድ አስፈርሟል። የጆዜ ሞሪኒሆ የመጀመሪያ ፈራሚ ሆኖ ለ33 አመቱ ግብ ጠባቂ በወልቭስ 135 ጨዋታዎችን አድርጎ 37 ጨዋታዎች ላይ ግብ ሳይቆጠርበት እንደወጣ ይታወቃል። ወልቭሶች ደግሞ በሩይ ፓትሪሲዮ ቦታ አዲስ ፖርቱጋል የግብ ጠባቂ ከኦሊምፒያኮስ ለማስፈረም ተስማምተዋል። የ28 አመቱ ጆሴሳ በቀጣይ የወልቭስ ግብ ጠባቂ ሆኖ ይፈርማል ተብሏል። 6.8 ሚሊዮን ፓውንድ ለዚህ ግብ ጠባቂ ወጪ ያደርጋሉ። የቼልሲ አጥቂ ኦሊቪየ ጂሩ ወደ ኤሲ ሚላን ለመዛወር በጣም ስለመቃረቡ እና ቢቢሲ ዘገባ ይዘውተዋል። ፊሊፕ አንደርሰንም የቀድሞ ክለቡን ላዚዮ ለመቀላቀል ተስማምቷል። የዌስት ሃሙ የክንፍ መስመር ተጫዋች በላዚዮ አዲስ ኮንትራክት ለመፈረም ትላንትና ሮም ከተማ መድረሱ ተረጋግጧል። የሕክምና ምርመራውን አጠናቆ በ4 ሚሊዮን ፓውንድ ለላዚዮ እንደሚፈርምም ተነግሯል። የሊቨርፑል ግብ ጠባቂ አሊሰን ቤከር በክለቡ ኮንትራክቱን ለማራዘም ድርድር እያደረገ እንደሆነ እንደዚሁ መረጃዎች ወጥተዋል።